አባበረኝ ብዬ በእንግሊዘኛ አንዴ እንት ስለው የመጨረሻ ተናደደና ብድግ ብሎ ቆመና እንት ስም ስታንቻራተተኝ ሄደን ሁለታችንም በጀርባችን ተዘረጋን ማለት ነው። ስለዚህ አሁን ለዚህ አባባለሽ ብላክሊስት እመታብሻለሁ እያለቀስኩኝ በንፈራፈር መንብል በፍጹም ማለት በፍጹም Hello, ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በተመሳሳይ ፕሮግራም ተመልሼ መጥቻለሁ። ዛሬ ደግሞ ማጫውታችሁ ዱባይ ያለው ከሚያዝናኑኝ ነገሮች አንዱ ነው። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። ሁሉም አዲስ ነገር ሙሉ የቤት እቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር እና ያው ዱባይ ያላችሁ ልጆች ታውቁታላችሁ ዱባይ አይስ ወርልድ የሚባል መዝናኛ ቦታ አለ ሁሉ ነገር ከበረዶ ነው የተሰራው በማታ ነው ከ12 በኋላ በማታ ነው ዛ መዝናኛ የሚሄደው ከዛ መዳም ከነ ልጆቹ ይዛን ሄደች ገና ስንገባ በጣም ውድ ብር ተከፍሎ በር ላይ ትኬት ተቆርጦ ከዛ ለእያንዳንዱ ሰው ኮፍያ ጓንት እና ጃኬት ቡትስ ጫማ እንዳለ ሙሉ በሙሉ ራሳችንን የሚሸፍን ነገር ተሰጥቶን ነው ለእያንዳንዳችን የምንገባው ከዛ ገባን መልበሻ ክፍል አለ እያንዳንዳችን ለበስ ነው ልብሱ ክብደቱ በጣም ወፍራም ነው ይሄን ነው የሚያክለው በሚቀጥለው ፎቶግራፍ አሳያችኋለሁ ተነስቼበታለሁ እና በቃ ጫማው ራሱ የመጨረሻ ነው የሚካበደው እኔ ከብዶኝ መነቃነቃቅቶኝ ማለት ነው ገባን እንዳለ በረዶ ነው በዛ ላይ መንሸራተት ነው ማለት ነው እኔ ገና ሳይው ደነገጥኩኝ ወይኔ ጉዴ ስል ምንም ነገር እንዳፈሪ ልጆቹን ይዘሽ ተንሸራተቻልሽ ከዛ የመዳም የህቶቿ ልጆች ሶኒያ ሳብር የሚባሉ የህቶቿ ልጆች ሁሉ አብረው ነው ሄዱን እና አንዷ የህቷ ልጅ በጣም ወፍራም ናት በዛ ላይ ልብሱ በጣም ወፍራም ነው እና ፈሪዳ አንቺን እንደዚህ ተደግፈሽ ካንቺ ጋር ልንሸራተታለችና ደግፈ ያዘችኝ ልክ ብቻ ገብተን መጀመሪያ የሚታየው እያንዳንዱ ከበረዶ የተሰራ የተለያየ ቅርጻ ቅርጽ አለ ያንን ጎብኝተን ከዛ ዋናው ግቢ ውስጥ ስንገባ ከላይ ጀምሮ እንደዚህ የተንሸራተቱ መጫወቻ ነው ማውረድ ነው ከዛ መጀመሪያ ህፃናት ለብቻ ነው ተብሎ የህፃናቶቹ ለብቻ ገቡ እኔ መዳምና እቺ መዳም የህት ልጅና ወንድሟ ሆነን የገባ ነው ወንድሟ አኛ ሊቀርጽ ነው እኔ መዳም እሷ ለነሸራተት ማለት ነው ከዛ ልክ ብቻ እሷ በሙሉ ኃይሏ በውፍረቷ ከላይ ቆመን እንትስንት ስታንሸራተተኝ ሄደን ሁለታችንም በጀርባችን ተዘረጋን ማለት ነው ከዛ የመጨረሻ ላይ መነሳት አቅቶን እዛ በሳቅ ለነሞት እሷ እሱ ራሱ እየቀረጸን በሳቅ ለሞት ከዛ እንደምንም ተንደባለን ተነሳንና እኔ ቁጫቱን በቃ ነው ያልፈልግም ወደ ላይ መመለስ አይቻ እንደገና ደግሞ ወደ ታችም ወረድ መሃል ላይ ነው ተያይዘን እንትን ያለው ማለት ነው እሷ ልትነሳ እንደዚህ ስትል እኔን ትጫነኛለች እኔ ተንሸራትቼ ወድቃለሁ እኔ ተደግፌሽ ልነሳና ቆይ ተደግፈኛሽ ብዬ እንትን ስል እኔም እንሸራተታለሁ ጫማውም የሚያንሸራትት ስለሆነ በቃ የመጨረሻ ህዝብ ሁሉ ጫን እያየ በሳቅ ሊሞት ማለት ነው እንደምንም ቁጭ አለንና ሁለታችን እንዲተያይዘን ተደጋገፍንና ተነሳን ከዛ አንድ ዴሳና ሰው ይዞን ሄዶ ተንሸራተን እንደገና ታች ድረስ እንትን አንዴ ከገቡ ሰዓት አለ የሚከፈተው ሰዓት ተከፍቶ ነው የምትወጣው ማለት ነው ከዛ የግዴታ እየተነሱ እንደገና በዛኛው በመግቢያው ቤት እንዲየዞርክ ነው የምትመጣው ማለት ነው በበረዶ ገብተን በበረዶ እንደገና ዞረን ማለት ነው እንደዛ ስንሸራተት ስትጠልፈኝ ስንወድቅ እንድቹ አበሳይ ነች የመጨረሻ ደስ የሚልና የማይረሳ ታሪክ ነው እዛ ጋ እንትን ያልኩት ሁሌም ሳስበው ያስቀኛል እና በመጨረሻ በቃ እንደዛ ተደጋግፈን እንትን አለንና በቃ ለየብቻችንን ሞክረው ስለምንደጋገፍ ሁለታችን ወፍራም ስለሆነን እኮ ነው የምንገፋፋው አልኳትና ከዛ እንደምንም በግድ ቀስ እያለን ማለት ነው እሷ በዛ ሳይድ እኔ በዚህ ሳይድ ሆነን ቀስ እያለን እየተንሸራተትን እያለን ለመድ ነውና ከዛ በቃ በደንብ ደስ ሲል በጣም የሚያምር ትዕይንት ነበር እዛ ማአት ሰው ነው ያለው የተለያየ ሀገር ዜጋ ነው ያለው በዛ ላይ ማታ ነው የተለያየ ከለር መብራት ነው የሚበራው ከበረዶ ጋር ደስ የሚል ትዕይንት ነው የሚታየው እዛ ጋር ከዛ ተንሸራተን ተጫውተን በጣም ላበላ ሆነን መጨረሻ ላይ ወጣን ከዛ እዛው ሬስቶራንቶች መዝናኛዎች ማአት አይነት ነገሮች አሉ እና እዛ ቁጭ ብለን እንዴት ነው ባለች መዳም በቃ አቃታት የመጨረሻ ገና ገብታ እንትን ስትል አንዴ ስትወርቅ አልፈልግም ብላ በበቃኝ ወጣች ማለት ነው እኔና ሶኒያ ልጁ እስከ መጨረሻው ድረስ እየቀረጸን ማለት ነው ስንወርቅ ስንነሳ
ጨርሰን ወጣን ማለት ነው እና እዛ ውስጥ የሚጠቀሙባቸው ነገሮች የምትጠቀመው ራሱ አይስ ቲ አይስክሬም ምናምን በቃ በረዶ ነው ከበረዶ የተሰራ ነገር ብቻ ነው እዛ ውስጥ መጠቀም የምትችለው ማለት ነው ከዛ በኋላ በቃ በረ እንትን አይስክሬም ገዝተን እዛ አይስክሬም መዳም ገዝተን ለሁላችንም አይስክሬም እየላስን እንደገና ደግሞ በቃ ፎቶ የተለያየ ፎቶ እየተነሳን በጣም ደስ የሚል ትዕይንት በቃ እኔ እንደዚህ አይነት ቦታ አይቻላቅም በረዶ እንዴት እንደማይፈርስ ማለት ነው እኔ እያንዳንዱ ነገር እያየሁ እንዴት በረዶ ሳይፈርስ እንዴት ረግቶላቸው እንትን ሊል ቻለ ምክንያቱም ቤት እያንዳንዱ ቅርጽ ከበረዶ ነው የተሰራው ግግር በረዶ ማለት ነው እና እኔ ገርሞኝ ቴክኖሎጂ ምን ያህል ቴክኖሎጂያቸው የተራቀቀ እንደሆነ በጣም በጣም ገርሞኝ እንዲቹ በቃ ስደመም ነበር ማለት ነው እና ያዛ ዱባይ ያላችሁ ልጆች ይሄንን ቦታ ሄዳችሁ ብታዩት በጣም ደስ ይለኛል አሁን ካለ ማለት ነው አይስ ወርልድ ነው የሚባለው እና በጣም ደስ የሚል ቱሪስት በጣም ብዙ ቱሪስት ነው የሚመጣው ለክሪስማስ አካባቢ ነው ይሄ ዝግጅት ክሪስማስ ሊደርስ 15 ቀን ምናምን ሲቀረው ይከፈታል እና እስከ ክሪስማስ ድረስ እስከ ኒው ኢየር ድረስ ነው የሚቆየው እና የክሪስማስ ትሪዎች ሁሉ አሉት በጣም የሚያዝናና ነገር ነው ማለት ነው እዛ ያየሁት መቼ መማረሰው እንደገና ደግሞ እንደዚህ ይሄ በረዶና በቴሌቪዥን ስናይ ምናምን ይሄ መንሸራተት ምናምን ከባድ ነው የሚመስለው ግን የሆነ የተወሰነ ሰዓት እንትን ካልከው በደንብ ነው መንሸራተትና መጫወት የሚቻለው ማለት ነው በዛ ላይ ደስ ይላል በጣም ያዝናናል እና እዛ ያላችሁ ዱባይ ያላችሁ ልጆች የሚወስዷችሁ የሚፈቀድላችሁ ከሆነ ሄዳችሁ ብታዩት በጣም ደስ ይለኛል እኔ ይሄ በጣም ማረሳውና ደስ የሚል ተዘታይ ነው እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዲስ ነገር ሙሉ የቤት ዕቃ ሁሉም አለኑ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር አንድ የተከፋውበትን ደሞ ለነግራችሁ ነው አሁን ደሞ በጣም የተናደድኩበትና የተከፋውበት ቀን ማለት ነው መዳም ከልጆቹ ጋር እንግሊዝ ሀገር ልትወስደኝ ፕሮሰስ ጀምራልኝ ከዛ በኋላ እንግሊዝ ኤምባሲ ይዛኝ ልትገባ ማለት ነው ግን እንግሊዝ ኤምባሲ ግዛ ከመግባቷ በፊት ምን አለችኝ የቤሩት አረብኛ ብቻ ነው ማወራው እንግሊዘኛ አልችልም በያለችኝ ከዛ ሻልኩኝ እንዳለችኝ ኤምባሲ ገባው ስገባ አንድ እንግሊዛዊና አንድ አረብ አስተርጓሚ የቤሩት አረብኛ አስተርጓሚ ተቀጥሮልኝ ማለት ነው ኢንተርቪው ላይ አረጉኝ እና መጀመሪያ አረቢው በሰላምታ በአረብኛ ቀረበልኝ በአረብኛ መለስኩለት እዚህ ሀገር ማጋ ነው የምትኖሪው አለኝ መዳም ሳራ ጋር ቁጥ እሺ እና ምንድን ነው የምትሰሪው አለኝ ልክ እሷ እንዳለችኝ የልጆቹ ሞግዚት ነኝ አልኩኝ በልጆች ሞግዚትነት ነው ልትወስደኝ የፈለገችው ማለት ነው ከዛ እሺ አለና ኢቃማዬን ከፍቶ ሲያየው የቢሮ ሰራተኛ ነው የሚለው ከዛ እንዴት ነው በሞግዚትነት ልትሄጂ የምትይው እንዴት ነው የልጆቹ ሞግዚት የምትሆኚው ምክንያቱም ኢቃማሽ እኮ የሚለው የቢሮ ሰራተኛ እንደሆንሽ ነው አለኝ ከዛ እኔ ሁለቱንም ነው የምሰራው እነሱን ቀንቀን ከይረግ ያደረኩኝ ትምህርት ቤት አርሻቸው ከዛ በኋላ ስመለስ እንትን ቢሮ ገባለሁኝ ቢሮ ሰራለሁ አለ እሰራለሁ አልኩት በጣም ተናደደና እንዴ እንዴት ሊሆን ይችላል መቼ ነው ልጆቹን ከይረ መታረጋቸው ስለዚህ በጧት እነሳና ለሊት ምግባቸውን ሰርቼ ከዛ በኋላ ትምህርት ቤት አርሻቸው አጣጥቀቸው አስለብሻቸው ትምህርት ቤት አርሻቸው ቢሮ ሄዳለሁ ከዛ ከቢሮ ስመለስ ደግሞ ቀበላቸውና ከትምህርት ቤት ከዛ በኋላ ልብሳቸውን አስቀያይራቸው ምናምን ሰል ኖ ወይ አለ በቃ በጣም ተናደደ ፈረንጁ የመጨረሻ እንደገና ኡነቱን ተናገሪ መሄድ ከፈለሽ ኡነቱን ተናገሪ በላታለሁ እኔ ደነገጥኩ እሱ የሚናገረው ሰማለሁ ይሄኛውም የሚለው ሰማለሁ ግን እንዳትናገሪ ስላለችኝ በጣም እየተጠነቀቅኩ ነበር ማለት ነው ከዛ ኡነቱን ተናገሪ ያለሽ ነው ምክንያቱም እሷ ብላሽ ነው ወይ እንደዚህ በይ ብላሽ ነው ለመሄድ እንትን ስላልሽ እንጂ በፍጹም ሁለት ስራ እንዴት ነው የሚሰራው አለ ከዛ እኔ በፍጹም እንደዚህ ነው መሰራው አልኩኝ ድርቀብዬ ማለት ነው ለመሄድ ስለምፈልግ እንደገና መዳም ስላስተነቀቀችኝ ከዛ ውሸቷን ነው እንደውም አለ በፍጹም ለመጨረሻ ጊዜ ጠይቀሻለሁ ኡነቱን ተናገሪ ምክንያቱም ልጆች ይዞ በኃላፊነት መሄድ ማለት በእኛ ሀገር በጣም በጣም ጥብቅ ነው ስለዚህ ሞግዚታቸው እኔ ከዛ በቃ የመጨረሻ እንትን ስል ምን አልኩት ከፈለክ ልጆቹ ይምጡና ሞግዚታችሁ ነች አይደለችም ወይ ብለ ጠይቃቸው አልኩት ከእኛ ልጆች አንጠይቅም በቃ ኢንተርቪው አንቺ ነሽ የምትሄጂው ይዘራቸው የምትሄጂው አንቺ ነሽ ስለዚህ አንቺ ነው መጠየቅ ያለብን እና አንቺ አሁን ዱባይ ውስጥ ምን ዘመድ አለሽ አለኝ ምንም ዘመድ የለኝም እሷ ጋር ነው የምሰራው ስለው ስለዚህ ምን ዋስትና አለኝ እኔ አንቺን ብልክሽ እዛ ሀገር አምልጠሽ እንደማትኖሪ ምን ዋስትና አለኝ
እና ሲላኝ ይሄው እዚህ መስራበትን መስራ ቤት ታቃለ ይሄው ኢቃማይን ኮፒ አርጋችሁ ማየት ትችላላችሁ እኔ በርግጠኝነት መለሳለሁ አልኩት ከዛ በፍጹም አትመለሽ ምክንያቱም ኢትዮጵያኖች እዛ ሄደው ላሳይሽ ይችላልው ሊስት ላይ ከመቶ ሺህ ስንት በላይ ነው ራናዊዎች ናቸው በታምር ተመለሰው አይመጡም ማለት ከዛ በኋላ ባክ ብዬ እንትን ስለው በፍጹም ማለት ከዛ በእንግሊዘኛ ፕሊስ ሚስተር አልኩኝና ብድግ ብዬ ተባበረኝ ብዬ በእንግሊዘኛ አንዴን ተስለው የመጨረሻ ተናደደና ብድግ ብሎ ቆመና እኛ እኮ አስተርጓሚ በስንትና ስንት ብር እንዳመጣንሽ ታውቂያለሽ ወይ እንግሊዘኛ አትችይም ስለተባለ ስለዚህ አንቺ በርግጠኝነት ለመዳምሽ ብዙ ብር ከፍለሻት ከዛ በኋላ ወደ እንግሊዝ ሀገር መሄድ ስለምትፈልጊ ከሷ ጋር ተመሳጥረሽ እንግሊዝ ሀገር ልትሄጂ ነው አለኝ ከዛ የመጨረሻ ደነገጥኩኝ የምገባበት ቀዳዳ ጠፋኝ አይደለም እኔ ትንሽ ትንሽ እየሰባበርኩ ነው የምችለው ምን ትንሽ ትንሽ ያው በስነ ስርዓት ሆነ ያናገርሽኝ አለ በእንግሊዘኛ ጨረሻ አረብኝ እንትኑን አስተርጓሚን ተውና ከኔ ጋር ቀጥታ ማውራት ጀመረ እንዳወቀብኝ ሳቅ እውነቱን ነገርኩት ማለት ነው እኔ ልጆቹን በርግጠኝነት የልጆቹ ሞግዚት ነኝ ግን በቢሮ ኢቃማይ ስለወጣ ነው እንጂ ትክክለኛ ሞግዚታቸው ነኝ ስለዚህ እመነኝ ከፈለክ ማረጋገጥ ይችላል ሰው ላክና አረጋግጥ ኢቃማ ግዴታ በቢሮ ማውጣ ስለፈለገች ነው ያወጣችልኝ እንጂ ትክክለኛ ሞግዚታቸው ነኝ አልኩት ሲጀመር በእንደዚህ አይነት ሁኔታ በፍጹም ምክንያቱም አንቺ ለኔ ነገርሽኝ እኔ ባምንሽ አለ ግን ኢቃማሽን አሁን ይዘሽ ስትሄጂ የሚለው የቢሮ ሰራተኛ ነው እኔ እጠየቃለሁ ስለዚህ አሁን ለዚህ አባባልሽ ብላክሊስት እመታብሻለሁ ግን ይቅርታ ብዬ በጣም እያለቀስኩ ለመንኩት ማለት ነው ስለለመንሽኝ አሁን ዱባይ ውስጥ ሆነሽ ከዱባይ የትም በተአምር እንግሊዝ ሀገር እንዳትሄጂ ብላክሊስት እመታብሻለሁ ግን ሌላ ቻንስ መሰጠሽ አለ ከኢትዮጵያ አገር ስትመለሺ መሄድ ትችያለሽ ቻንሱን ካገኘሽ እንግሊዝ ኤምባሲ ገብተሽ እንድታስመጪ የኢትዮጵያ ብላክሊስት አልመታብሽም ግን እዚህ በፍጹም ከዚህ ለዚህ ጥፋትሽ እቀጣሻለሁ ብሎ እንትና ላይ በጣም ይቅርታ አልኩት ግን እኔ የመጨረሻ የእውነቴን ነው ብዬ ብለው ብሰራው ምን ብለው ብለም ተንፈራፈርኩኝ እግሩ ስር ተጠምጥሜ እዛ ኤምባሲ ሰው ጉድ እስኪል ድረስ ማለት ነው እዛ ቢዛ ላይ ስመጣት እያለቀስኩኝ ብንፈራፈር መንብል በፍጹም ማለት በፍጹም እንዲህ አይነት ውሸት አላስተናግድም አስተርጓሚ በብዙ ዶላር ነው ተቀጥሮ ይመጣልሽ ይሄንን አስከፍልሽ ነበረ ግን በቃ ትክክለኛው ነገር ስለተናገርሽና ጥፋትሽን ስላመንሽ ይቅርታ ስለጠየቅሽ በዚህ መርሻለሁ እንጂ ለምን ጥፋትን እኔ አይደለሁም የበደልኩሽ አለ ቀጣሪሽ ናት ምክንያቱም በትክክል በሞግዚት ነው በታውጣልሽ ኖሮ ያለምንም ኢንተርቪው ሁለት ጥያቄ ብቻ ጠየቅሽ መጥቼልሽ ይዛታቸው ተይዝ ነበር አለ እና በጣም አለቀስኩኝ አበድኩኝ ያሉንኩት ነገር የለም ወላ ወደ ሌሎች እሺ የበላይ ካለ አገናኝና ላነጋግረው ለለምነው አልኩት እኔ የእውነት መነኛ ሀገር ላይ ነው እንጂ በፍጹም እኔ ኑሪ ብለ ቢዛ መትመታልኝ ራሱ የመኖሪያ ቢዛ መትመታልኝ እኔ በፍጹም አልቀርም በፈለከው ነገር እዛ ብትፈልግ የሚቆጣጣኝ ሰው ራሱ መደበን ትንበል ብለው ብሰራው በምንም አላምንሽም ማለት ከዛ በቃ ምንም ማድረግ አልቻልኩኝም እንትን አለብኝ ከዱባይ መሄድ እንዳልችል መታብኝ ሷ በጣም ተናደደች ገብቼ ካልተጣለው ብላ ጨራሽ ደሞ የባሰ ነገር እኔ አልፈልግም አልኳት ምክንያቱም ሰውየው ተባብሮኝ ሌላ ጊዜ ቻንሱን ብታገኝ ምን ትቻለሽ አሁን ግን እንደዚህ ነው ብሎኛል ስለዚህ እኔ አልፈልግም በፍጹም በቃ ራስ ይዘሻቸው ነይ ይዘሻቸው ሂጂና ተመለሻለሽ ብዬ እንደገና ሷን በስንት መከራ ለምኛት አሳምኛት ከዛ በኋላ በሰላም ወጣን እና በጣም የሚያናድደው እናንተ አሁን እንደዚህ ብትባሉ እንደዚህ አይነት ነገር እንዳትተባበሩ እኔ በወቅቱ የቢሮ ኢቃማ ሲባል ትልቅ ነገር መስሎኝ የሚጠቅመኝ መስሎኝ ነው በቃ ስታወጣኝ ራሱ በጣም ደስ ብሎኝ የነበረው ግን በዚህ ሁኔታ የሚጠቅም ምርጥ ቻንስ ነው ያጣሁት እና አንዳንዴ ሁልጊዜ ለእውነት ነው እንትን ማለት ያለብን ተባበሩ ብንባል እንኳን ለውሸት በተአምር መተባበር የለብንም ውሸትና መጥፎ ነገር ሄዶ ሄዶ ችግር መፍጠሩ አይቀርም እኔ አሁን በትክክለኛ ልጆቹ ሞግዚት ነኝ በትክክለኛ እየሰራው ነው ግን እሷ ባጠፋችው ጥፋት እኔ እንደ ጥፋተኛ ተቆጥሬ ወላዛ ጋር ራሱ እንደዛ ሲያደርገኝ በጣም ነው የተናደርኩት በጣም ነው የተሰማኝ ምክንያቱም ምንም በማላቀው ባላጠፋው ጥፋት በጣም በኃይለኛው ነው የተወቀስኩት ለዛም በውጭ ሀገር ዜጋ ሰው ሲያደርግ እንኳን እንደዚህ አይነት ነገር በጣም ነው የሚበሳጨኝ አይደለም እኔ ራሴ ያደረግሽ ታብዬ እንደዚህ ይስባል ማለት ነው በቃ ከዛን ቀን ጀምሮ እኔ ከመዳም ጋር ምንም አይነት ነገር እንደዚህ በይ እንደዚህ አድርግስ ትነይ ትክክለኛ ነገር ካልሆነ የፈለገ ተናደድብኛል የፈለገ ነገር ታደርገኛለች እንጂ አልሰማትም ነበር ምክንያቱም በቃ ለምን እኔ ሁልጊዜ ይሄ ነገር ከውስጤ ከአሁን ድረስ ከውስጤ አይወጣም
ምክንያቱም በቃ በጣም እንዴት እንደዚህ እኔ በማላቀው ነገር እንደዛ ተብዬ እንደዛ ተዋርጄ በጣም ነው የሚያናደደኝና የሚያሳዝነኝ ሳስበው ወደኋላ ሳስበው ሁልጊዜ ምጸጸተኝና የሚያቃጥለኝ ነገር ነው ማለት ነው። ስለዚህ እንደዳጁ በቃ ስራ እኮ ክቡር ነው። እሷ በዛን ሰዓት ይሄን ነገር እየተጠቀመችው ይቃማ በቢሮና በሰው ቤት ሲወጣ ልዩነት አለ ዋጋው እና በቢሮ በጣም ይቀንሳል። ያንን እሷ ለራሷ አድቫንቴጅ ብላ ነው ይሄንን ሳስበው በጣም ነው መናደደው በጣም ነው እንትምለው። ሰላም አሉ። በሚቀጥለው ኤፒሶድ እንገናኛለን። እኔ እዛ ያለው ነው ራሱ ሶፍት በተከታታይ ማለት ነው ሞቱ። አሊ ግን እድሜ ዘላለምሽን ሲያሳብድሽ ይኖራል እንጂ ካንቺ ጋር በፍጹም አይለያይም። መዳም አሁን ልጆቹ በጣም ከመስቸገራቸው የተነሳ ከመጨነቋ የተነሳ ጠንቋይ ቤት ሄዳለች። ኃይለኛ ስለሆንሽ አለች። ኃይለኛ ነው ስለአለች አትቆሩ። ቡና ይጠጣና እንደዚህ ስኒ ይገለበጣል ማለት ነው ስኒ ማስቀመጫ ላይ። እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። አዳባባይ የሚባል ሶፋችን እንግዲህ ይሄንን ይመስላል። በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው። ይሄ ደግሞ ኤል ሼፕ ሶፋችን ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ። እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ። ነበረድ የተሰሩ እንጨት የተሰሩ ከመስታወት የተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው። የምትፈልጓቸው አይነት ብርጭቆዎች፣ የመመገቢያ ሳህኖች፣ መጥበሻዎች፣ ማንኪያዎች፣ ቢላዎች፣ ኦቨኖች፣ የሻይ ማንቆርቆሪያዎች ሁሉም አለ። ነው ቤታችሁን እንደምታስቡት እናሳምረው። ሶሊና ሆም ሾፒንግ ሴንተር።